ሰላም ጤና ይስጥልኝ ወደ እኔ የተከበራችሁ ቻናል ተከታታዮች በያላችሁበት እንደምናላችሁ ይህ የ10ኛ ክፍል ሂስትሪ ዩኒት 6 ኢትዮጵያ ኢንተርናል ዴቨሎፕመንት ኤንድ ኤክስተርናል ኢንፍሉዌንስ ፍሮም 1941 አፕ ቱ 1991 የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን 3ኛ ክፍል እናያለን። በባለፈው እንግዲህ በፓርት 1 ኢርሊ ኦፖዚሽን ሙቭመንት አጋይንስት ዘ ኢምፔሪያል ፓወር የሚል ቶፒክ ነበረን። በዛ ቶፒክ ዙሪያ ስንመማር ነበር ማለት ነው። ምናልባት ያ ቪዲዮ ካልደረሳችሁ መለስ ብላችሁ ገብታችሁ ማየት ትችላላችሁ ማለት ነው። በዛሬው ዕለት ደግሞ የዩኒቱን 3ኛ ክፍል እናያለን። ቶፒካችንም ዘ ኢትዮጵያን ሪቮሉሽን ኤንድ ዘ ፋል ኦፍ ሞናርኪ የሚል ይሆናል ማለት ነው። በዚህ ቶፒክ ዙሪያ እየተማርን ለተወሰኑ ደቂቃዎች አብረን እንቆያለን። መልካም ቆይታ። ሶ ጋይስ እንግዲህ ቶፒካችን ምንድነው የሚለው የኢትዮጵያ አብዮት እንደማለት የኢትዮጵያን ሪቮሉሽን ማለት የኢትዮጵያ አብዮት ኤንድ ዘ ፋል ኦፍ ሞናርኪ ማለት ደግሞ የንጉሱ መውደቅ ወይም የሞናርኪያል ሲስተም ወይም ንጉሳዊ መንግስት መውደቅ ምን እንደሚመስል የምናይበት ክፍል ነው ማለት ነው። ኦኬ መጀመሪያ ላይ የምናገኘው እንግዲህ ዲፖዚሽን ኦፍ ዘ ኢምፔረር ኤንድ ዘ ኢመርጀንሲ ኦፍ ደርግ ኢምፔረሩ ከስልጣን መወገድ ዲፖዚሽን ማለት ከስልጣን መወገድ ማለት ነው። ኤንድ ደርግ የተባለው ሚሊታሪ ጁንታ መምጣት ምን እንደሚመስል በመጀመሪያ ማለት ነው። The last two decades of the Haile Selassie's reign witnessed the growing opposition to his regime, which reached its peak in February 1974. እንግዲህ ሞናርኪው ወይም ንጉስ ኃይለ ሥላሴ ከስልጣን ሊወገዱ 20 ዓመታት ያክል ሲቀራቸው ወይም the last two decades ማለት የመጨረሻዎቹ ሁለት አስርተ ዓመታት እጅግ በጣም ከፍተኛ የሚባል ኦፖዚሽን ወይም ተቃውሞ የበዛባቸው ጊዜያት ነበሩ ማለት ነው። ስፔሻሊ 1974 ፒክ ላይ የደረሰበት ወይም ጫፍ ላይ የደረሰበት ነበር። This was a period when the country's social, economic and political situation became worse and different sections of the people made a series of strikes, protests and demonstrations against the imperial regime. እንግዲህ ይሄ ዘመን ስፔሻሊ ፌብሩዋሪ 1974 አካባቢ ጀምሮ ማህበራዊም በሉት ኢኮኖሚያዊም በሉት ፖለቲካዊም በሉት ሁኔታዎች በሙሉ በጣም አስጠሊታ በጣም አስቀያሚ ደረጃ ደርሰውበት የነበሩበት ሁኔታና የተለያዩ ስትራይኮች ወይም አድማዎች ተቃውሞዎች ወይም ፕሮቴስት ዲሞንስትሬሽን ወይም ሰላማዊ ሰልፎች ሲካሄዱ የነበሩበት ሁኔታ ነበረ ማለት ነው። The life of rural people also deteriorated as they were hit by various natural and man-made famine. ወደ ገጠሩ አካባቢ ስንወጣ ደግሞ የገጠሩ ህዝብ ናቹራል በሆነ መንገድም ሊሆን ይችላል ወይም ሰው ሰራሽ በሆነ መንገድ በከፍተኛ ሁኔታ በራብ የተቀጡበት ጊዜ ነበር። From 1958 up to 74 almost all administrative regions of Ethiopia were affected by famines of various degree. እንግዲህ ከ1958 ጀምሮ እስከ 74 ድረስ ሁሉም በሚባል ደረጃ በኢትዮጵያ ከፍተኛ የረሃብ ኮንዲሽን ተከስቶ ነበረ። እንግዲህ ዲግሪው ይለያይ እንጂ ከአንድ ቦታ ወደ አንድ ቦታ ስናየው አንደኛው ላይ ከፍተኛ የሆነ ረሃብ አንደኛው ላይ ደግሞ መካከለኛ የሚባል ይሁን እንጂ አብዛኛው የሀገሪቱ ክፍል በከፍተኛ ሁኔታ በረሃብ ተጠቅቶ የነበረበት ሁኔታ እንዳለ ይናገራል። The most serious of this occurred in Tigray in 1958 and 59, Waglasta in 1956 and 66, and Wallo province in 1972 and 77. በዋናነት በከፍተኛ ሁኔታ ረሃብ ተከስቶባቸው የነበሩት ቦታን ስናይ ትግራይ፣ ዋግላስታ ኤንድ ወሎ የሚባሉ ግዛቶች በከፍተኛ ሁኔታ በረሃብ የተጎዱበት ወይም ረሃብ የተከሰተባቸው ቦታዎች ነበሩ ማለት ነው። Thus famines resulted in deaths and dislocations of 10,000s of people. እንግዲህ ይሄ ረሃብም ለብዙዎች የሞት ምክንያት ለብዙዎችም ወይም በ10 ሺህ ለሚቆጠሩ ህዝቦች ደግሞ ለመሰደድ ወይም ዲስሎኬት ለማድረግ ወይም ቦታቸውን ለመቀየር የተገደዱበት ሁኔታም ተፈጥሮ ነበረ ማለት ነው ጋይስ። The urban population ወደ ከተማው ስንመጣ ደግሞ the urban population was suffered from inflation and corrupt administration. የከተማውን ደግሞ ስናይ የዋጋ ግሽበት ነበረ፣ ኮራፕት የሆነ አድሚኒስትሬሽን ወይም የነቀዘ አስተዳደርም ነበረ፣ በጣም የተበላሸ አስተዳደር ማለት ነው። The devastating famine was made public to the international community by Ethiopian students and a documentary film produced by the British journalist Jonathan Dembleby. ሌላኛው እንግዲህ ይህን ረሃብ ወይም በዚህ በአብዛኛው በኢትዮጵያ ክፍል ላይ ተከስቶ የነበረውን ረሃብ ለኢንተርናሽናል ኮሚኒቲ ወይም ለዓለም አቀፉ ማህበረሰብ በኢትዮጵያ ተማሪዎችና
ዶክመንታሪ ፊልም በመስራት ስፔሻሊ የብሪቲሽ ጆርናሊስት ጆናታን ደምብልባይ የተባለ ጆርናሊስት ዶክመንታሪ ፊልም በመስራት ለዓለም አቀፉ ማህበረሰብ ለማስተዋወቅ ችሏል ማለት ነው። ስለዚህ የዓለም አቀፉ ህብረተሰብ ኢትዮጵያ በዛን ዘመን ከፍተኛ የሆነ ረሃብ ውስጥ ገብታ እንደነበረ ለማወቅ ችሏል። Okay, at the beginning of 1974, the situation in Ethiopia was ripe for revolution. እንግዲህ 1974 መጀመሪያዎቹ አካባቢ ላይ ይህ ሁኔታ ላይ የተቀመጡትን ሁኔታዎች ከግምት ውስጥ በማስገባት ያ ማለት ከፍተኛ የሆነ ረሃብ በገጠር አካባቢ፣ በከተማ ደግሞ ኢንፍሌሽን ወይም የዋጋ ግሽበት እንዲሁም ደግሞ ኮራፕት የሆነ አድሚኒስትሬሽን መኖሩ ፒክ ላይ ስለደረሰ በ1974 መጀመሪያዎቹ አካባቢ ለአብዮት የቀረበ ሆነ ማለት ነው። ራይፕ ማለት የቀረበ ወይም የደረሰ እንደማለት ነው። ኦኬ Popular uprisings become widespread, particularly in the urban center. ህዝቡ እንግዲህ ይሄ uprising ማለት የሪቮልት ወይም ማመጻው ማለት ነው በጣም እየተስፋፋ መጣ። ስፔሻሊ ከተማ አካባቢ ወይም አርባን ሴንተር አካባቢ ማለት ነው። Different sectors of the society took part in the uprising, like students, teachers, and unemployed youths, and civil servants, taxi drivers, soldiers had their active role. የተለያዩ ሴክተሮች እንግዲህ በዚህ አፕራይዚንግ ወይም በዛ አመጻ ተሳትፈዋል። ለምሳሌ ብንወስድ ተማሪዎችን፣ መምህራኖችን፣ የስራ እድል ያላገኙ ወይም አምፕሎይድ ያውዝ የስራ እድል ያጡ ወጣቶች፣ ሲቪል ሰርቫንቶች ወይም የመንግስት ሰራተኞች፣ ታክሲ ድራይቨሮች ወይም ሾፌሮች፣ ወታደሮች ሁሉ ሳይቀር አክቲቭ የሆነ ሮል ነበራቸው ማለት ነው በዚህ አፕራይዚንግ። Nevertheless, the first serious act along the road to revolution came from the army when the Negale armed mutinied in protest in January 1974. እንግዲህ እዚህ ጋር ምንድነው የሚለው the first serious act along road to revolution ወደ ሪቮሉሽን ወይም ወደ ጀስት ወደ አብዮት የመራቸው ከየት የመጣ ነው ካል comes from the army ከአርሚውን የመጣው by the way ከዚህ ቀደም ስናወራ ስለነ ኩፑ የ1916 ኩፕ ስናይ ወይም መፈንቅለ መንግስት ስናይ የግርማሜ ነዋይና መንግስቱ ነዋይ በጋራ ሆነው ወንድማማቾች ሌሎች ኃይሎችን አደራጅተው የጀመሩት መፈንቅለ መንግስት ሳይሳካበት የቀረበት ዋነኛ ምክንያት አርሚው አልደገፋቸውም ነበር ነው። እዚህ ጋር ግን comes from the army ነው። አርሚው ሳፖርት አድርጎታል። when the Negale army mutinied in the protest in 1974 ጃንዋሪ 1974 ላይ የተካሄደውን አመጻ እምቢ ማለታቸው ነው። ሙታይንድ ማለት ማመጽ እምቢ ማለት እንደማለት ነው። Armed forces in other provinces of the country followed the footsteps of the Negale army and began to demand a pay increase and improvements in their working condition. So ነገሌ ላይ ያሉት አርሚዎች ያደረጉትን አመጻ ወይም ያደረጉትን እንቢጅተኝነት ተከትሎ ሌሎችም ብዙ ዲማንዶች መጡ ወይም ብዙ ፍላጎቶች መጡ ያ ማለት and began to demand to pay increase and improvements in the working condition ሲል ምን ማለቱ መሰላችሁ ነገሌ አካባቢ የተደረገው እንቢተኝነት ወለሎች አካባቢም የመስፋፋት ወይም ኢንክሪዝ የማድረግ ኮንዲሽኑ እየጨመረ መጣ ነው። On 19 February 1974 the Ethiopian Teacher Association opposed the new educational reform program is known as sector review. በፌብሩዋሪ 18 1974 ደግሞ የካቲት 18 1974 እንደ ፈረንጆች አቆጣጠር ማለት ነው የመምህራን ማህበር የሚባል አለ ቲቸር አሶሲዬሽን ማለት ነው። ይሄ መምህራን ማህበር እንግዲህ አዲስ የትምህርት ካሪኩለም ወይም ሪፎርም መጥቶ ነበር። እሱም ሴክተር ሪቪው የሚባል ነበር። እሱም ፕሮግራም አንፈልግም በማለት ኦፖዝ ያደረጉት ወይም ተቃወሙት ማለት ነው። The teachers were accompanied by students and some parents. እንግዲህ እነዚህ መምህራኖች ጀስት በተማሪዎችና በአንዳንድ ቤተሰቦች ወይም ፋሚሊዎች ሰፖርት ተደርገው ነበር ወይም አካምፓኝ ተደርገው ነበር ማለት ነው። On the same day, taxi drivers went to strike in protest against 50% rise in petrol price. በተመሳሳይ ቀን ደግሞ ታክሲ ድራይቨር የሚባሉት ወይም ሹፌሮቹ ስትራይክ ወይም አድማ ላይ ገብተው ነበር። ምክንያቱም 50% የፔትሮል ዋጋ ጭማሪ ተከስቶ ነበር ማለት ነው። ያ ማለት ለምሳሌ during that time ፔትሮል በሊትር ለምሳሌ 1 ብር ነው ብንል 1 ብርም ላይሆን ይችላል በርግጥ 50 ሳንቲምም ሊሆን ይችላል። ሶ 50% ጭማሪ ያደረገ ማለት 1 ብር የነበረው ወደ 2 ብር ከፍ አለ ማለት ነው።
ኦኬ ስለዚህ ኖ 50% ማለት ግማሽ ማለት ነው። 1 ብር ከ50 ማለት ነው። 1 ብር ከነበረ 1 ብር ከ50 2 ብር ከሆነ የ2 ብርን ግማሽ 3 ብር ሆነ ማለት ነው። ስለዚህ እንደዚህ አይነት የፔትሮል ዋጋ ጭማሪ ስለነበረ ድራይቨሮቹ ምን አደረጉ? ስትራይክ ወይም አድማ ውስጥ ገቡ ማለት ነው። The Confederations of the Ethiopian Labor Union (CELU) also presented a list of demands to the Prime Minister እንዳልካቸው መኮንን። ሌላ የተደራጀ ግሩፕ The Confederation of Ethiopian Labor Union የሚባል ግሩፕ አለ ወይም ዩኒየን። ይህ ዩኒየን የተለያዩ ዲማንዶችን ወይም ፍላጎቶችን ሊስት አደረገና ለፕራይም ሚኒስቴሩ አቀረበ። ፕራይም ሚኒስቴሩ ዱሪንግ ዳት ታይም እንዳልካቸው መኮንን ነበረ። ምንም እንኳ ንጉሰ ነገስቱ ቢሆኑ ሙሉ ስልጣኑን የያዙት፣ ነገር ግን ፕራይም ሚኒስቴር ምናምን የሚባሉ ነገሮች በውስጡ አሉበት። The worker demand includes the passing of new labor legislation። ያ ማለት እንግዲህ አንደኛው ፍላጎታቸው ከላቦር ወይም ከሰራተኞች ጋር የተገናኙ ህግጋቶች አሉ፣ እነሱ እንዲሻሻሉ። ሌላው ፍሪደም ኦፍ ኦርጋናይዜሽን ኦፍ አሶሲዬሽን የመደራጀት መብት እንዲኖር፣ ፔንሽን ኤንድ ዌጅ ኢንክሪዝ። ፔንሽን ማለት ጡረታ ማለት ነው እና የደሞዝ ጭማሪ እንዲደረግ የሚል ነበረ። ጆብ ሴኩሪቲ ወይም የስራ ደህንነት፣ ኤንድ ፍሪ ኤጁኬሽን ፎር ኦል ለሁሉም ነፃ የሆነ ትምህርት እንዲኖር የሚሉ ነበሩ ማለት ነው ዲማንዶቻቸው። የእነማን ዲማንድ? እዚህ ጋር ኮንፌዴሬሽን ኢትዮጵያ ላቦር ዩኒየን የሚባሉት ያቀረቧቸው ዲማንዶች ወይም ሊስት ኦፍ ዲማንድስ ማለት ነው። The Muslim community demonstrated against the age-old discriminations and ሰህባድ። በሌላ በኩል ደግሞ ሙስሊሙ ማህበረሰብ ዲስክሪሚኔሽን አለብን ብለው ስለሚያስቡ ወይም መድሎና አድሎ አለብን ብለው ስለሚያስቡ እነሱም ወደ ዲሞንስትሬሽን ወይም ወደ አመፃው ወይም ወደ ሰላማዊ ሰልፉ ወይም ወደ እምቢተኝነቱ የተቀላቀሉበት ሁኔታ ተፈጠረ ማለት ነው። The Coordinating Committee of the Army Force or AFCC, commonly known as DERG, composed a series officer below the rank of the major, was set up from the armed forces, polices and territorial army። ሌላው ተመልከቱ ኮኦርዲኔቲንግ ኮሚቴ ኦፍ ደ አርምድ ፎርስ የሚባል ድርጅት ወይም የተቋቋመ ኃይል አለ። ይህ ኃይል ኮመንሊ ደርግ ተብሎ ይጠራል። ደርግ እንግዲህ ብዙ ነገሮችን በውስጡ ይዟል። ስፔሻሊ አርምድ ፎርሶች አሉ፣ ፖሊሶች አሉ፣ ቴሪቶሪያል አርሚዎች ምናምን አሉ። ያ ማለት ክንደ ብርቱ ወይም ጠንካራ የሆነ ግሩፕ ነው ማለት ነው ደርግ የሚባለው። ስለዚህ ይህን ነገር አቋቋሙ። The military uprising and riots in the capital eventually leads to the resignations of the Prime Minister Aklilu Habtewolde, who was replaced on February 28, 1974 by the new Prime Minister እንዳልካቸው መኮንን። እንግዲህ የወታደሮች ስፔሻሊ ደርግ የሚባለውን ወይም ኤኤፍሲሲ የሚባለውን ተቋም ወይም ግሩፕ መስርተው ሪዮት ወይም አፕራይዚንግ ወይም አመት ሲጀምሩ ስፔሻሊ ካፒታል አካባቢ ማለት ነው እንደማይቻል ይህን ነገር ማሸነፍ እንደማይቻል ያወቁት ፕራይም ሚኒስቴሩ during that time አክሊሉ ሀብተወልድ ነበሩ። ስለዚህ አክሊሉ ሀብተወልድ ሪዛይኔሽን ማለት በፍቃዳቸው ስልጣናቸውን መልቀቅ ማለት ነው። አክሊሉ እንግዲህ በፍቃዳቸው ስልጣናቸውን ጠቅላይ ሚኒስቴርነት ወረዱ። ከዛስ በፌብሩዋሪ 28 1994 ማን ተተካ? ሌላ ፕራይም ሚኒስቴር እንዳልካቸው መኮንን የተባለ ሌላ ፕራይም ሚኒስቴር ተተካ። ስለዚህ እንዳልካቸው መኮንን እዚህ ጋር እንዳትደናገሩ ፕራይም ሚኒስቴር እንዳልካቸው መኮንን ላይ የተለያዩ ዲማንዶችን አቅርበው ነበር ይላል አይደል? ከማን በኋላ የመጣው ፕራይም ሚኒስቴር ነው ማለት ነው እንዳልካቸው መኮንን? ከአክሊሉ ሀብተወልድ በኋላ የመጣ ነው እንዳልካቸው መኮንን ማለት። አክሊሉ ሀብተወልድ ማለት ዱሪንግ ኢምፔሪያል ኃይለ ሥላሴ በነበሩበት ዘመን የነበረ ፕራይም ሚኒስቴር ሲሆን እንዳልካቸው መኮንን ደግሞ በ1974 የተተካ አዲስ ጠቅላይ ሚኒስቴር ነው ማለት ነው። Ever since its establishment on 28 June 1974, the Derg acted as the de facto government and began to exercise power and take action. እንግዲህ ልክ ኃይላቸውን ካደራጁ በኋላ በሰኔ 28 1974 ደርግ ራሱን መንግስት ወይም ጊዜያዊ መንግስትን ብሎ በማቋቋም የተለያዩ ኤክሰርሳይሶችን እና አክሽኖችን መውሰድ ጀመረ ማለት ነው። ኦኬ ጀስት መንግስታዊ ተግባራትን መተግበር ጀመረ። The first move was
the detentions of high-ranking officials of the imperial regime, including the Prime Minister እንዳልካቸው። Following this, ልጅ ሚካኤል እምሩ becomes Prime Minister. Then the Derg introduced its motto or slogan called ኢትዮጵያ ትቅደም። ስለዚህ እዚህ ጋር አሁን አንድ ሐሳብ ፕራይም ሚኒስቴሮቹ ሁለቱ ግራ እንዳያጋቧችሁ ብያችኋለሁ። አክሊሉ ሀብተወልድ ቀደም የነበረው ነው። ከዛ በ1974 ወደው የተተካው ፕራይም ሚኒስቴር ማን ነው? እንዳልካቸው መኮንን ነው። ከዛም በጁን 28 1974 ደርግ ራሱን መንግስት አደረገ፣ ጊዜያዊ መንግስት አደረገና የተለያዩ ኤክሰርሳይሶችና አክሽኖችን መውሰድ ጀመረ። ከዛም መጀመሪያ ላይ የወሰደው እርምጃ ምን ነበረ? ዲቴንሽን ነው። ዲቴንሽን ማለት በእስር ቤት ማቆየት ማለት ነው። ስፔሻሊ ሃይ ራንኪንግ ኦፊሻልስ ወይም ከፍተኛ ስልጣን ያላቸው አካላት ኢንክሉዲንግ the prime minister እንዳልካቸው መኮንን ጨምሮ ማለት ነው። ፎሎዊንግ ዲስ ልጅ ሚካኤል እምሩ becomes the prime minister። ከዛ እንዳልካቸውን ወደ እስር ቤት በማስገባት ማን ተተካ? ልጅ ሚካኤል እምሩ ፕራይም ሚኒስቴር ሆኑ ማለት ነው። መጀመሪያ አክሊሉ ሀብተወልድ ነበረ በ1974 በእንዳልካቸው መኮንን ተተካ። ከዛ እንዳልካቸው መኮንን በደርግ ታሰረ። ከዛ ልጅ ሚካኤል እምሩ ተተካ። ኦኬ ዜን ደርግ ኢንትሮዲዩስ ኢትስ ሞቶ ኦር ስሎጋን ኢትዮጵያ ትቅደም የሚል ሞቶ ወይም መፈክር ይዞ ተነሳ ማለት ነው። ኦን 12 ሴፕቴምበር 1974 the Derg deposed ኃይለ ሥላሴ and transformed itself into provisional military administration council። በ1974 መስከረም 12 እንደ ፈረንጆች አቆጣጠር ወይም በእኛ መስከረም 2 አካባቢ ማለት ነው ኃይለ ሥላሴ በደርግ ዲፖዝ ተደረጉ ወይም ከስልጣን ተወገዱ ማለት ነው። ዜን የደርግ መንግስት እንግዲህ በየዓመቱ ያከብረው የነበረው ሴፕቴምበር 2 አካባቢ ላይ የነበረውን ቀን ነው። ጀስት እንደ ልደት ቀን ነው። ላይክ ለምሳሌ ግንቦት ሃያን ኢህአዴግ እንደሚያከብረው ማለት ነው አይደለ? ልክ እንደዛ ሁላ ደርግም ይህንን ቀን ያከብር ነበር። ከዛም ኃይለ ሥላሴን ዲፖዝድ ካደረገ በኋላ ወይም ከስልጣን ካስወገደ በኋላ ምን የሚል መሰረተ? ትራንስፎርሜድ ኢትሰልፍ ኢንቱ ፕሮቪዥናል ሚሊታሪ አድሚኒስትሬሽን ካውንስል የሚባል ነገር አቋቋመ። ጊዜያዊ ወታደራዊ አስተዳደር ማለት ነው። የጊዜያዊ ወታደራዊ አስተዳደር ካውንስል ወይም ምክር ቤት ነገር አቋቋመ። ዜን ሉተናንት ጀነራል አማን ሚካኤል አንዶም ቢካምስ the first chairman of the provisional military administration council። ሉተናንት ማለት መቶ አለቃ ማለት ነው። ስለዚህ መቶ አለቃ ጀነራል አማን ሚካኤል አንዶም የመጀመሪያው ቼርማን ነው። የዚህ ማህበር ወይም የዚህ ፓርቲን በለው ወይም የዚህ ካውንስል ቼርማን ወይም አስተዳደር ወይም ኃላፊ ማለት ነው። ሌላው ሜጀር መንግስቱ ኃይለማርያም and ሜጀር አጥናፉ አባተ also become the first and the second vice chairman respectively። እነዚህ ሁለቱ ደግሞ መንግስቱ ኃይለማርያም እና አጥናፉ አባተ የመጀመሪያውና ሁለተኛው ቫይስ ቼርማን ወይም ምክትል አስተዳዳሪ ነገር ሆነው ተሾሙ ማለት ነው። however general aman who was a well-known popular commander and hero of the war in the first Ethio-Somali war was in conflict with the radical elements in the Derg over the question of Eritrea። ነገር ግን ጀነራል አማን የሚባለው ጀነራል አማን ማለት እንግዲህ ቼርማኑ ማለት ነው። ቼርማኑ የፕሮቪዥናል ሚሊታሪ አድሚኒስትሬሽን ካውንስል ቼርማኑ ማለት ነው። በኤርትራ ጉዳይ ኮንፍሊክት ገጥሞት ነበር። was a well-known popular commander and hero ነው። በጣም ታዋቂ ኮማንደርም ጀግናም ነው ማለት ነው ጀነራል አማን ስፔሻሊ በኢትዮ ሶማሊያ ዋር ማለት ነው። ስለዚህ በኤርትራ ጉዳይ ኮንፍሊክቶች ገጥመውታል። ስፔሻሊ ከደርግ ጋር በተገናኘ ወይም ደርግ ከኤርትራ ጋር ያለውን አቋም በተመለከተ ጀነራል አማን ጥያቄዎች ነበሩበት ወይም አለመግባባቶች ወይም ኮንፍሊክቶች ነበሩ። finally he was killed at his home while resisting arrested። ስለዚህ በኤርትራ ጉዳይ ጥያቄዎች ስለነበሩበት ደርግ በድብቅ እቤቱ ወስዶ ወይም እቤት ውስጥ ሳለ ገደለው ወይም ተገድሎ ተገኘ ማለት ነው። ኦኬ he was killed at his home while resisting arrested። ስለዚህ መሪው ወይም ቸርማኑ ተገደለ ማለት ነው። እዚህ ላይ ማን? ጀነራል አማን ሚካኤል አንዶም የተባለው ሰው ማለት ነው። እንቀጥል። on November 24 1974
Brigadier General Tafari Banti. Look, Brigadier General Tafari Banti becomes both the new chairman of the Derg and Edo State, with Mengistu Hailemariam and Atnafu Abate as his two vice chairman. በማን ፈንታ በጀነራል አማን ፈንታ ማን ተተካ? ብርጋዴር ጀነራል ተፈሪ ባንቲ ቼርማን እና ሄድ ኦፍ ዘ ስቴት ወይም የሀገሪቱ አስተዳዳሪ ሆኖ ተሾመ። መቼ? በኖቬምበር 24 1974። እንግዲህ ይሄኛው ጀነራል አማን ወር ያክል እኮ ጀስት ሴፕቴምበር እና ኦክቶበርን ብቻ ነው ያስተዳደረው ማለት ይቻላል። 2 ወር ሳይቆይ ነው የተገደለው። ከዛ ማን የተተካው? ብርጋዴር ጀነራል ተፈሪ ባንቲ ተተካ። በንቲ ከዛ እሱ ቼርማን እና ሄድ ኦፍ ዘ ስቴት ሆኖ መንግስቱ ኃይለማርያም እና አጥናፉ ባንቲ ግን ቼርማን ሆነ ነው ቫይስ ቼርማን ሆነው ወይም ምክትል ሆነው ቀጠሉ ማለት ነው። እዚህ ጋር የምታዩቸው ስዕሎች እንግዲህ መንግስቱ ኃይለማርያም በስተግራ በኩል ያለው ነው። መሃል ላይ ተፈሪ ባንቲ ያለ ተፈሪ ባንቲ ኖቬምበር 24 ላይ የተተካው ማለት ነው። ኦኬ ኖቬምበር 24 1974 ብርጋዴር ጀነራል ተፈሪ ባንቲ becomes the new chairman of the Derg and head of the state አለ። ስለዚህ head of the state ማለት መሃል ላይ ያለው ነው ተፈሪ። ከዛ በኋላስ አጥናፉ ባንቴ ማለት ደግሞ ማን ነው? አጥናፉ አባተ ማለት ደግሞ በራይት በኩል እዚህ ጋር የምታዩት ነው። ይህ አጥናፉ አባተ፣ ይሄ ደግሞ ተፈሪ ባንቴ፣ ይሄኛው ደግሞ መንግስቱ ኃይለማርያም ናቸው ማለት ነው። ስለዚህ መሃለኛው head of the state ነው ወይም ቼርማን ነው። ግራና ቀኝ ያሉት ደግሞ ቫይስ ቼርማኖች ናቸው፣ ምክትሎች ማለት ነው። ሌላው ሰብቶፒክ ሶሾ ኢኮኖሚክ ኤንድ ፖለቲካል ሪፎርምስ ኦፍ ዘ ደርግ። በደርግ ዘመነ መንግስት የሶሾ ኢኮኖሚክ እና ፖለቲካል ሪፎርም ምን ይመስል ነበር? ዘ ደርግ ኢንትሮዲዩስድ ኤ ሲሪየስ ኦፍ ራዲካል ሪፎርምስ ኤንድ ሜዥር። እንግዲህ በጣም የሚገራርሙ ለውጦችን ለማምጣት ጅማሮ ላይ ደረሰ ወይም ባጭሩ ማምጣት ጀመረ ማለት ነው። የተለያዩ እርምጃዎችን እና ተሐድሶችን ወይም ሪፎርሞችን። ፎር ኢንስታንስ ኢን ዲሴምበር 1974 the development through the cooperation campaign or እድገት በህብረት ዘመቻ aimed at the implementation of literacy and rural development programs was launched። በዲሴምበር 1974 እንግዲህ ምንድነው የተደረገው? ኮኦፕሬሽን ካምፔን ወይም ዘመቻ ነው። በጋራ የመስራት እድገት በህብረት ዘመቻ፣ በጋራ እየሰሩ በጋራ መለወጥ የሚባል የሶሻሊዝም አይዲዮሎጂ አለ። እሱን አይዲዮሎጂ ጀስት ወደ ገጠሩ ማህበረሰብ የማሰማራት ወይም የማሰራጨት ስራ ተሰራ። and aimed at the implementing of literacy ማለት ትምህርትን በከፍተኛ ሁኔታ የማስፋፋት፣ የማይጽፍና የማያነብ ኢትዮጵያውያን እንዳይኖር ተብሎ ጀስት መሰረተ ትምህርት ወይም የጎልማሶች ትምህርት ተብሎ ገጠር አካባቢ ላይ ለመስራት ተጀመረ ማለት ነው። ስፔሻሊ ፎር ሩራል ዴቨሎፕመንት ፕሮግራም ነው፣ የገጠሩን እድገት ለማፋጠን በሚል ማለት ነው። in the late December እንግዲህ እዚሁ ላይ 1974 ዲሴምበር ወር ላይ 60,000 campaigners were sent to the rural area to provide a basic literacy and gave orientations about socialism to the peasant። በዚህ ወር በዲሴምበር መጨረሻ 1974 አካባቢ ላይ 60,000 የሚደርሱ ካምፔን ዘመቻኞችን ወይም የዘመቻ ሰዎች ማለት ነው። እነዚህ ሰዎች ወደ ሩራል ኤሪያ ወይም ወደ ገጠሩ አካባቢ ተላኩ። ዋናው ዓላማቸው ምንድነው? ቤዚክ ሊትሬሲ ወይም ባጭሩ መሰረታዊ ትምህርትን የሚሰጡ እና ስለ ሶሻሊዝም ለፔዛንት ወይም ለገበሬው ኦሪየንቴሽን ወይም መግቢያ ወይም ትምህርት የሚሰጡ ናቸው። እነዚህ 60,000 የሚደርሱ ካምፔነሮች ማለት ነው። ዘ ሚሊታሪ ጁንታ nationalized private banks and insurance companies in January 1974 and private industries and business companies were also confiscated a month later። ከዛ ቀጥሎ የወሰደው እርምጃ የሚሊታሪ ጁንታ ምንድነው ያደረገው? ፕራይቬት ባንኮችን ወይም የግል ባንኮችን እና ኢንሹራንሶችን ወደ መንግስት እንዲዘዋወሩ ማድረግ ነው። ስፔሻሊ ኢን ጃንዋሪ 1975 ማለት ነው። ፕራይቬት ኢንዱስትሪዎችን ቢዝነስ ካምፓኒዎችን በሙሉ ወደ መንግስት እንዲካተቱ የማድረግ ስራ ተሰራ። ኔክስት ኢን ማርች 1975 the land reform proclamation land reform proclamation which nationalized all rural and land and brought an end of feudal relation in the rural Ethiopia። በማርች 1975 ደግሞ ምንድነው የሆነው? ከመሬት ጋር የተገናኙ አዋጆች ታወጁ። ያ ማለት
ጀስት የከበርቴዎች የሚባሉት ወይም ምንድነው የሚባሉት መኳንንት ምናምን የሚባሉት በንጉሱ ዘመን የነበሩ የመሬት ባለሀብቶች ብዙውን መሬት ሰብስበው የያዙ ሰዎች በሙሉ መሬታቸው እየተቀማ ናሽናላይዝ የማድረግ ወይም ለመንግስት የማስገባት ስራ ተካሄደ ማለት ነው። ሁሉም መሬቶች በሙሉ የመንግስት ወደ ማድረግ ማለት ነው። ስፔሻሊ ገጠርም ከተማም ማለት ነው። It was radical in that it sought to transform the country's land tenure system. ባጭሩ land tenure ማለት ስልጣንን መከታ በማድረግ መሬትን ሰብስቦ የመያዝ ሲስተም ነበረ በንጉሱ ዘመን። እሱ ነገር በሙሉ እንዳረገ ወይም አቆመ ማለት ነው። It provided a condition for the establishment of peasant association on ቀበሌ basis. Okay, ከቀበሌ ጀምሮ ከታች ከትንሿ ቀበሌ ጀምሮ የፔዛንት አሶሲዬሽን ወይም የገበሬዎችን ማህበር በማደራጀት በጋራ እንዲሰሩ የማድረግ ስራ ተሰራ ማለት ነው። The primary task of the association was the implementing of the proclamation and oversees the periodic redistribution of land. እንግዲህ the primary task ማለት የመጀመሪያው ተግባር የሆነው ምንድን ነበረ? አሶሲዬሽን መፍጠር ነው። እንግዲህ በቀበሌ ደረጃ ፔዛንቶችን አሶሲዬት አድርጓል። ከዚህን አሶሲዬሽን ወደ ተግባር ወደ ኢምፕሊመንቲንግ ወይም ወደ ተግባር እንዲገቡ ማድረግ እና ይሄን ፕሮክላሜሽን ወይም ይሄንን አዋጅ የማስፈጸም ስራ ከዛም ፔሪዮዲክ ሪዲስትሪቢዩሽን ኦፍ ላንድ እንደገና መሬትን ላራሹ ቢኮዝ ተማሪዎች የሆነ ሰዓት ላይ ሲያመጹ መሬት ላራሹ የሚል ነበረ። ስለዚህ መሬትን ለሚያርስ ዲስትሪቢዩት የማድረግ ስራ ሲሰራ ነበር ይለናል። Urban land and extra houses were nationalized and made public property on 26 July 1975. አሁንም ሌላ የተወሰደው እርምጃ ምንድነው? ከተማ ያሉ ቦታዎችና ትርፍ ቤቶች ለመንግስት እንዲገቡ ተደረገ ማለት ነው። መቼ? በ26 ጁላይ 1975 Urban Dweller Association the ቀበሌ were formed to administer housing and neighborhood affairs. አሁን ገጠር ላይ ፔዛንት አሶሲዬሽን ወይም የገበሬዎች ማህበር ተቋቁሟል። ከተማ ላይ ደግሞ አርባን ድዌለር ወይም የከተማ ነዋሪዎች ማህበር የሚል ተደራጅቶ እስከ ቀበሌ ደረጃ ማለት ከትንሿ ጀምሮ እያደራጁ ጀስት ሃውሲንግ ወይም የቤት መስራት ሊሆን ይችላል፣ ቤት ለሌላቸው ቤት የመስራት ምናምን ሊሆን ይችላል፣ ወይም ለአስተዳደር ምቹ እንዲሆን የማድረግ ስራ ተሰራ። እንዲሁም ከኔይበሪንግ አፌር ወይም ከጉርብትና ጉዳዮች ጋርም በተገናኘ ማለት ነው። ስፔሻሊ እዚህ ላይ በደርግ ጊዜ የነበረው ሰፈራ የሚባል ነገር ነበረ። ሰፈራ ማለት ጀስት ገጠር አካባቢ ላይ ገጠሩን እንደ ከተማ አይነት ፕላን ነገር በማውጣት ተበታትነው ይኖሩ የነበሩ መንደሮችን ወደ አንድ በማምጣት በአንድ ጎረቤት በማድረግ በዛ አካባቢ ላይ የመብራት የውሃ ምናምን አገልግሎት በአንድ ኢቭን የተለያዩ መሰረተ ልማቶች ወይም ኢንፍራስትራክቸሮች እንዲዘረጉ ወይም እንዲመሰረቱ ለማድረግ የታቀደ ነበረ ሰፈራ የሚባለው ፕሮግራም። ኤኒዌይስ እንቀጥል። After the overthrow of the old regime, issues like the political role of the military and the strategy and tactic about the regime's exercise of power during the transition period caused a split within the civilian political group. እንግዲህ መጀመሪያ ምን ሆነ የተወገደው የኦልድ ሪጅሙ ያ ማለት ሞናርኪው ማለት ነው። ባጭሩ ከተወገደ በኋላ የተለያዩ ፖለቲካል ሮሎች ሚሊታሪን ስትራቴጂክ እንዳልሰው ታክቲኮች ተፈጠሩ። ስፔሻሊ በተለያዩ ሲቪሊያን ፖለቲካል ግሩፖች መካከል መለያየት ወይም ስፕሊት ዊዝን ዘ ሲቪሊያን ፖለቲካል ግሩፕ ያ ማለት የተለያዩ የፖለቲካ ፓርቲዎች መፈጠር ጀመሩ ማለት ነው ባጭሩ። ምክንያቱም ሞናርኪውን ይወድቃል ተብሎ ያልታሰበው ሞናርኪ ጣሉት፣ ንጉሱን ከስልጣን ዲፖዝ አደረጉ፣ አስወገዱ። ከዛ በኋላ ሚሊታሪ ጁንታ ተፈጠረ። ከዛስ የተለያዩ ፖለቲካል ግሩፖች ክሬት ተደረጉ ይለናል። this political groups were the all Ethiopian socialist movement የመጀመሪያው እንግዲህ the all Ethiopian socialist movement or MES ሜሶን ማለት ነው። ምናልባት ሲጠራ ሰምታችሁ ተሆነ ሜሶን ተብሎ ይጠራል። and the EPRP ኢትዮጵያን ፒፕል ሪቮሉሽናሪ ፓርቲ ወይም ደግሞ የኢትዮጵያ አብዮታዊ ግንባር ወይም ኢሄፓ ምንድነው? ኢሄፓ ኢሲፓ ምናምን የሚባል ነገር ሲጠራ ሰምታችሁ ታውቁ ይሆናል በታሪክ ማለት ነው። ስለዚህ እነሱን ነው እዚህ ጋር እያወራ ያለው። A bitter struggle emerged between
ደስ ፖለቲካል ፓርቲስ በጣም መራራ የሆነ ስትራግል የገጠመ እንግዲህ በእነዚህ በሁለቱ ፓርቲዎች መካከል ነው። በሶሻሊስት ሙቭመንቱና በፒፕል ሪቮሉሽናሪ ፓርቲው መካከል ቢተር የሚባል ስትራግል ወይም በጣም መራራ የሚባል ፖለቲካዊ ትግል ነበረ በሁለቱ ግሩፕ መካከል። ኦል ኢትዮጵያን ሶሻሊስት ሙቭመንት ሊድ ባይ ኃይሌ ፊዳ followed the strategy of critical support to the ደርግ። እንግዲህ ኦል ኢትዮጵያን ሶሻሊስት ሙቭመንት የሚባለው የመጀመሪያው ፓርቲ ወይም ሜሶን የሚባለው የሚመራው በኃይሌ ፊዳ ነበረ። በኃይሌ ፊዳ እንግዲህ በኃይሌ ፊዳ የሚመራው ሜሶን ከደርግ ጋራ ሪሌሽንሺፕ አለው ወይም ሳፖርት አለው፣ ክሪቲካል የሆነ ሳፖርት አለ ማለት ነው። ያኛው ግን ኢሄፓ የሚባለው ግን ወይም የኢትዮጵያ ህዝቦች አብዮታዊ ፓርቲ የሚባለው ተቃራኒ ነው፣ የደርግ ተቃራኒ ነው ማለት ነው። ሶ ምን ሆነ? the national democratic republic the national democratic revolution or NDR program was announced on 20 April 1976 ሌላ ግንባር ነው ደግሞ ወይም ሌላ አብዮት ነው። ይሄ ደግሞ ናሽናል ዲሞክራቲክ ሪቮሉሽን ያ ማለት ዲሞክራሲያዊ የሆነ መንግስትን መሰርታለን የሚል ፕሮግራም አሳወቁ ወይም አናውንስ አደረጉ። መቼ? በ20 አፕሪል 1976 እንደ ኢሮፒያን አቆጣጠር ማለት ነው። ኢት ኢንቫሴጅድ ማለት በአይነ ህሊና ማየት ማለት ነው። the people's democratic republic under the leadership of the proletariat acting in close alliance with the peasantry and supported by the petty bourgeoisie and promised the formation of worker class party። ባጭሩ ደርግ ምንድነው እያደረገ ያለው? ናሽናል ዲሞክራቲክ ሪቮሉሽን ፕሮግራም አዘጋጀ። መቼ? በአፕሪል 20 1976። ከዛ በኋላስ የዲሞክራቲክ ሪፐብሊክ ፓርቲው በተወሰኑ ግሩፖች ሳፖርት የሚደረግ ነው። ከዛም ሰዎችን የተሻለ ኑሮ እንዲኖሩ ለማድረግ ወርከር ክላስ ፓርቲ የሚባል እንደሚመሰረት ቃል ተገባ ወይም ፕሮሚስ ተደረገ። the worker class party ወይም የሰራተኞች ፓርቲን በለው ልክ እንደዛ ማለት ነው። then in 1976 and 1977 APRP ማለት ነው the Ethiopian People Revolutionary Party ማለት ነው intensified its armed struggle against the supporters and functionary of the ደርግ። አሁን እንግዲህ በሁለቱ መካከል ከፍተኛ የሆነ ጸብ ሊነሳ ነው። በኢሄፓ እና በደርግ ወይም በሜሶን እና በኢሄፓ መካከል ከባድ የሚባል ዋቲኮሊት ስትራግል ሊፈጠር ነው ማለት ነው። the military regime in turn carried out a systematic and ruthless elimination of its opponent in the campaign known as Terror, a bloody campaign against the PRP and other suspected individuals። ከዚህ በኋላ በጣም ደም አፋሳሽ የሚባል ወይም ብለድ የሚባል ስትራግል ነው የገጠሙት ማለት ነው። በማንና በማን? በደርግ ሪጅም እና በፒአርፒ ወይም በኢሄፓ መካከል ማለት። ስለዚህ ሲስተማቲክ ሩትለስ ኢሊሚኔሽን ኦፍ ኢትስ ኦፖነንት ይለዋል። ያ ማለት ሲስተማዊ ተቃራኒ ኃይልን የማጥፋት ዘመቻ፣ እሱም ቀይ ሽብር ወይም ሬር ቴረር ተብሎ የሚጠራ ነበረ። ስለዚህ ቀይ ሽብር፣ ነጭ ሽብር ምናምን የሚባል ነገር ነበረ በደርግ ዘመን። ቀይ ሽብር ማለት የደርግን መንግስት የሚቃወሙ ግሩፖችን የሚያጠፋበት ወይም ኢሊሚኔት የሚያደርግበት ማስ ኪሊንግ ወይም የጅምላ ፍጅት ወይም የጅምላ ጭፍጨፋ ሲስተም ነው። ያ ማለት እንግዲህ የፒአርፒ ወይም የኢሄፓ አባል የሆኑ እንዲሁም ሰስፔክትድ የተደረጉ ወይም የተጠረጠሩ ኢንዲቪዥዋሎች ወይም ግለሰቦች የሚጠፉበት መንገድ ወይም ሲስተማቲክ መንገድ ሬር ቴረር እንለዋለን። ማስ ኪሊንግ ኤንድ ቶርቸር ቢካምስ ዘ ኦርደር ኦፍ ዘ ዴይ። ማስ ኪሊንግ ማለት የጅምላ ግድያ፣ ማሰቃየት ወይም ማሰር፣ ቶርቸር ማለት ነው። የቀን ተቀን ተግባር ሆነ ማለት ነው። it was most intense in አዲስ አበባ and major provincial town። በዋናነት ደግሞ በጣም ጎልቶ የሚታየው አዲስ አበባ ከተማና ሌሎች ክልላዊ ከተሞች ላይ ወይም ትልቅ የሚባሉ ታውኖች ላይ ይታይ ነበር። thousands of students, teachers, workers, thousands of students, teachers, workers and ordinary people who were suspected of supporting opposing group were imprisoned without charge, tortured and executed። በሺዎች የሚቆጠሩ ተማሪዎች፣ መምህራን፣ ሰራተኞች እንዲሁም ተራ ሰዎች
የኦፐናንት ግሩፕ ወይም የተቃራኒ ግሩፕ ወይም የኢህአፓ አባል ናችሁ ወይም ሳፖርተር ደጋፊ ናችሁ በሚል ይታሰሩ ነበር። ኢምፕሪዝንድ ዊዛውት ኤኒ ቻርጅ ያለምንም ክስ ማለት ነው። ይሰቃዩ ነበር ወይም ቶርቸር ይደረጉ ነበረ። እንዲሁም ኤክስኪዩትድ ይደረጉ ይገደሉ ነበረ ማለት ነው። ምን ይባላል ይህ ፕሮግራም? ሬድ ቴረር ወይም ቀይ ሽብር። it is a systematic and ruthless elimination of opponent groups። እዚህ ጋር ይህን ስዕል ተመልከቱት። ሬድ ቴረር ቪክቲም ነው። ይህ ስዕል እንግዲህ የሚያመላክተው ጀስት ተማሪዎች ነው የሚመስሉት፣ ወጣቶች ናቸው። ጀርባቸው ላይ እንደዚህ ነኝ ብሎ ተለጥፏል። ለምሳሌ እዚህ ላይ ልባሽ ነኝ ነገር ይላል፣ ልባሽ ነኝ ይላል። እዚህ ደግሞ ዲሞክራት ብቻ ጀስት ስራቸው ነው የተለጠፈው። እንደዚህ ነኝ ብሎ ተለጥፎ እዚህ ጋር ደግሞ እንደምታዩት መሳሪያ የያዘ አካል አለ። ከዛ ማስኪሊንግ ሙሉ በሙሉ ይገደላሉ ማለት ነው። ይህ ምን ይባላል? ሬድ ቴረር ወይም ቀይ ሽብር። አሁን እነዚህ ሰዎች ወይ የኦፐናንት ግሩፕ ወይም የኦፐናንት ፓርቲ ሳፖርተር ወይም ደጋፊ ወይም አባል ናቸው፣ ወይም ደግሞ ሰስፔክት የተደረጉ የተጠረጠሩ አካል ናቸው። ያለምንም የፍርድ ቤት ትዕዛዝ ክስ ኤክስኪዩት ይደረጋሉ ወይም ይገደላሉ ማለት ነው። By 1978 the Red Terror more or less succeeded in suppressing opposition in the city። እንግዲህ በ1978 የቀይ ሽብር የሚባለው ነገር ይብዛም ይነስም ውጤታማ ሆኗል። የሚቃረኑ ግሩፖችን የመጨቆን ወይም ሰፕረስ የማድረጉ ስራ በከተሞች ላይ ስኬታማ ሆኗል። However, the rural area of the central and northern highland, particularly Tigray and Eritrea, is separatist guerrilla movement which had already begun during the time of the emperor continued to resist the new government። ምንም እንኳ ከተሞች አካባቢ ላይ ያለውን ነገር ማስታገስ ቢችልም እንኳ የደርግ መንግስት ወይም ቀይ ሽብር የሚለው ፕሮግራም ማስታገስ ቢችልም እንኳ ሴንትራል ወይም ማዕከላዊ እና ሰሜን ከፍተኛ ቦታዎች ላይ ያሉ ተቃውሞችን ማስታገስ አልቻለም። ስፔሻሊ የትግራይና የኤርትራ ሰፓሬቲስት ጉሬላ ሙቭመንት ወይም የደፈጣ እንቅስቃሴ ወይም ውጊያ ነበር። ስለዚህ ይሄ የደፈጣ ውጊያ የተጀመረው በንጉሱ ዘመነ መንግስት ነበረ። የምታስታውሱ ከሆነ ስለ ንጉሱ መውደቅ ወይም የተለያዩ ሪቮልቶች ወይም አፕራይዚንጎች ስናይ በደቡብ ትግራይ አካባቢ አዘቦ እና ራያ አካባቢ ላይ ጀስት ሙቭመንቶች እንደነበሩ ወይም አፕራይዚንግ ወይም ሪቮልቶች እንደነበሩ አይተናል። ያ አፕራይዚንግ ወይም ያ ሙቭመንት ስቲል እንደቀጠለ ነው ማለት ነው በአዲሱ መንግስት። This insurgent group fought a long civil war against Derg throughout 1917 and 1980s። እንግዲህ ይሄ ግሩፕ ስፔሻሊ በሰሜኑ አካባቢ ያለው ወይም ትግራይ አካባቢ ያለው ግሩፕ በ1970ዎቹ እና በ1980ዎቹ ድረስ ደርግን በከፍተኛ ሁኔታ ሲዋጋ የነበረና ከፍተኛ የሆነ የእርስ በርስ ጦርነት ወይም ሲቪል ዋር የነበረበት ወቅት እንደሆነ ይነግረናል ማለት ነው። ኦኬ the Derg established a party known as the Worker Party of Ethiopia። ከዚህ ቀደም እንግዲህ ወርከር ፓርቲ ኦፍ ኢትዮጵያ እንደሚመሰረት ወይም ወርከር ክላስ ፓርቲ የሚባል እንደሚመሰረት ቃል ገብቶ ነበር ብለናል አይደል? እዚህ ጋር ታስታውሳችሁ እዚህ ጋር ማለት ነው the working class party እንደሚመሰረት ፕሮሚስድ አድርጓል ወይም ቃል ገብቷል ብለን ነበር። ስለዚህ ደርግ ምንድን ያደረገው ወርከር ፓርቲ ኦፍ ኢትዮጵያ የሚል ነገር መሰረተ ፓርቲ ነው። as the vanguard party in 1984 vanguard ፓርቲ ስንል ግንባር ቀደም የሆነ ወይም ትልቅ እንደማለት ነው። ፓርቲ ተመሰረተ። The primary task for the Worker Party of Ethiopia or WPE following its formation in 1984 was devising the new national constitution that would inaugurate the EPDRE። ስለዚህ የዚህ ፓርቲ ፕራይመሪ ታስክ ወይም የመጀመሪያው ስራው ምንድነው? በ1984 የተመሰረተው ይህ ፓርቲ ማለት ነው ጀስት ናሽናል ኮንስቲቱሽን ወይም ብሔራዊ ህገ መንግስት ይመሰረታል የሚል ነው። ስለዚህ ዲቫይዚንግ ማለት መፍጠር ነው። ምንድነው የሚፈጥረው? ናሽናል ኮንስቲቱሽን ወይም ህገ መንግስት ይፈጠራል የሚል ነበረ። in 1987 the People's Democratic Republic of Ethiopia or PDRE was proclaimed
and the constitution promulgated እንግዲህ ኮንስቲቱሽን ተዘጋጀ ተብሎ ጀስት አዋጅ ተነገረ ማለት ነው ወይም ታወጀ። the PDRE was unitary state made up of 24 administrative and 5 autonomous region that was ኤርትራ፣ ትግራይ፣ አሰብ፣ ድሬዳዋ and ኦጋዴን። በዋናነት የፒዲአርኢ ወይም የኮንስቲቱሽን ሲዘጋጅ 24 አስተዳደሮች ያሉት 5 ደግሞ ራስ ገዝ የሆኑ ኤሪያዎችን የያዘ ወይም ሪጅኖችን የያዘ እነዚህም ኤርትራ፣ ትግራይ፣ አሰብ፣ ድሬዳዋ እና ኦጋዴን ማለት ሶማሊያ ማለት ነው። እነሱን የያዘ ነበር። actual power rested on መንግስቱ ኃይለማርያም who was not only president of the country but also the general secretary of the working people of Ethiopia. ኦኬ ስለዚህ the working party of Ethiopia ማለት ነው። እንግዲህ ሙሉ ስልጣን ማን ላይ ወደቀ? መንግስቱ ኃይለማርያም ላይ ወደቀ። መንግስቱ ኃይለማርያም የሀገሪቱ ፕሬዝዳንት ብቻ ሳይሆን ጀነራል ሴክሬታሪ ጭምር ነው። የማን የወርኪንግ ፓርቲ ኦፍ ኢትዮጵያ የሚባለው ፓርቲ ጸሐፊም ጭምር ነው ማለት ነው። he and the other surviving members of the Derg dominated the WPE መንግስቱ ኃይለማርያም እና ሌሎቹ ከሱ ጎን ያሉት እንግዲህ ደርግን በከፍተኛ ደረጃ የሚዘውሩት ወይም የሚያንቀሳቅሱት ሆኑ። In a sense, the power structure set up by the constitution was the carbon copy of the power structure that existed in the communist country. ባጭሩ ያዘጋጁት ህገ መንግስት ወይም ኮንስቲቱሽን ካርበን ኮፒ ነው። የማን ካርበን ኮፒ ካላችሁ የሶሻሊስት ወይም የኮሚኒስት ካንትሪዎች የነ ራሽያ ሀገር ህገ መንግስት ካርበን ኮፒ ማለት ቀጥ ያለ ቅጂ ምንም ለውጥ የሌለው ማለት ነው። እንዳለ ተገልብጦ የመጣ ማለት ነው። The party was granted even more power than the government. እንግዲህ ፓርቲው ከመንግስት በላይ ስልጣን እንዳለው ይታወቃል ማለት ነው። ፓርቲው ከመንግስት በላይ ስልጣን አለው። ምን ማለት ነው? ነይደስ ለምሳሌ during this time አሁን የቪዲዮ በሚሰራበት ሰዓት ኢትዮጵያ ላይ ለምሳሌ የብልጽግና ፓርቲ አለ፣ ዴን የኢትዮጵያ መንግስት አለ። ሁለቱ ይለያያሉ። ባይዘው መንግስትና ፓርቲ ይለያያሉ። ስለዚህ አሁን ላይ እንደምታስተውሉት ከሆነ ይሄ ፓርቲ ጀስት ከመንግስት በላይ ስልጣን አለው ማለት ይቻላል። ግን በየትኛውም አግባብ ከመንግስት በላይ ስልጣን ያለው ፓርቲ አይኖርም። ምን ማለት መሰላችሁ? ፓርቲው ስብሰባዎችን ሲያካሄድ የተለያዩ ፕሮግራሞችን ሲያካሄድ የመንግስትን ሀብት እየመዘበረ ከሆነ ወይም ከመንግስት በጀት እየዋጣ ከሆነ ፓርቲው ከመንግስት በላይ ሆኗል ማለት ነው። ነገር ግን ፓርቲው ጀስት አንድ የመንግስት አካል ሆኖ መንግስትን የሚያስተዳድር ነው እንጂ ፓርቲው ማለት ከመንግስት በላይ ነው ማለት አይደለም። ስለዚህ በደርግ ዘመን የሚሆነው የደርግ ፓርቲ ወይም WPE የሚባለው ከመንግስት በላይ ስልጣንን ይዞ ነበረ ማለት ነው። ሶ ጋይስ የዛሬው ክላስ ይሄን ነው የሚመስለው። በሚቀጥለው በፓርት 4 the Ethio-Somali war and foreign influence the question of ኤርትራ and the fall of Derg ያ ማለት በኢትዮጵያና በሶማሊያ መካከል ጦርነት ነበረ። የውጭ ኢንፍሉዌንስ ወይም ተጽዕኖ ምን ይመስል ነበረ? የኤርትራ ጥያቄ ምን ነበረ? ደርግ እንዴት ወደቀ? የሚሉ ነገሮችን በአራተኛው ክፍል የምናይ ይሆናል። ለዛሬ ይሄን ይመስል ነበረ። አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።